ሰላም ተመልካቾቻችን፣ እንዴት ሰነበታችሁልን? ፈታኝ ሳጥናችን ተጀመረ። ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን እንግዲህ ከዚህ ሰዓት በኋላ የአየር ሰዓቱን ይዟል። እንግዲህ በዚህ ፈታኝ ወቅት፣ በዚህ ፈታኝ ቫይረስ ላይ ፈታኝ የሆነ እርምጃ ልንወስድበት ይገባል። የፈታኝ ሳጥናችን እንግዲህ የዛሬው ፕሮግራማችን መልእክት ነው። እንግዲህ ተመልካቾቻችን፣ ልክ እንደተለመደው ዛሬም እንግዳ አለን። እስከ ፕሮግራሙ ፍጻሜ ድረስ ዳዊት ጣሰው ከመላው ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ እቆያለሁ። የዛሬው እንግዳይ በጣም የምታተርፉበት ቆይታ ነው የምናደርገው። በጣም ወጣት ነው፣ ነገር ግን ብዙ የምንማርበት ቁም ነገሮች አሉት። በበጎ አድራጎት ተግባሩ ላይ ነው የተሰማራው። የኔ ኢትዮጵያ የሚል ማህበርም መስራች ነው። ከሱ ጋር በጣም ጥሩ ቆይታ እናደርጋለን። እንግዲህ ዮናስ ድጉማስቲ በሞራል ተቀበል። እንኳን ደህና መጣህ። አለን አለን፣ አረፍ በል። ሰላም ነው ወይ? ሰላም ነው። ሁሉ ነገር ሁሉ ቆንጆ። ወቅቱ እንዴት ይዞሃል? አሁን ያለንበት ያው እንግዲህ እጃችንን በደንብ እየታጠብን በየሰዓቱ አልኮልም እየተቀባን አለን። ራሳችንን መጠበቅ ያለብን ሰዓት ስለሆነ ጊዜው ያው እኔ እናንተም እንግዲህ ተራርቀናል። አዎ እንዴ፣ ያው ይፈራራክ ጋር ለምን መራራቅ ይፈልጋል። ሰላም ነው። አለን አለን። ስለዚህ ያው እንግዲህ የሚቻለውን የሚጠበቅብንን ማድረግ ነው አይደል? እውነት ነው፣ እውነት ነው። እስቲ እንግዲህ የበጎ አድራጎት ማህበር መስራች ነህ የኔ ኢትዮጵያ የሚል፣ እስኪ ቅድሚያ ስለ ማህበሩ አውራኝ። እንዴት ተመሰረተ? ምንድነው ሐሳቡ? ምንድነው አላማው? ምንስ እየሰራችሁ ነው የሚለውን እስቲ በሱን ጀምር። ጥሩ ነው በጣም። የኔ ኢትዮጵያ ሐሳቡ ገና ራሱ ስሙን ራሱ ስትጠራው፣ ማንኛውም ሰው አንተም ስትጠራው፣ ሌላም ሰው ሲጠራው የኔ ብሎ ነው የሚጠራው። የሁሉም ሰው ነው ማለት ነውና የኔ ኢትዮጵያ የተጀመረው የዛሬ 6-7 አመት አካባቢ ሐዋሳ ዩኒቨርሲቲ ተማሪ ያለሁኝ ነው። በተወሰኑ ቅን ሰዎች ነው የተመሰረተው። እኔ ብቻ አይደለሁኝም። እኔ ሐሳቡን ባመነጨው አብሮኝ ግን የሚሰሩ ሌሎች ቅን ልጆች አሉ። በቅንነት ላይ የተመረኮዘ ሐሳብ ነው። ሐሳቡ ከስሙ እንደምንረዳው ሁሉም ሰው የኔ የሚለውን ኢትዮጵያ በበጎነት ግራውንድ አለው። የኔ ኢትዮጵያ ብሎ በጠብ፣ የኔ ኢትዮጵያ ብሎ በስድብ፣ የኔ ኢትዮጵያ ብሎ በሌላ ነገር አይደለም። የኔ ኢትዮጵያ የሚለውን በቀናነት ሁሉም ሰው እንዲገነባ የሚያደርግ ሐሳብ ነው። በደንብ ትኩረቱን አድርጎም የምንሰራው ትኩረቱም ያደረገው አመለካከት ለውጥ ላይ ነው። አመለካከት ለውጥ ላይ ከአመለካከት ሰው ጀምሮ እንዴት ነው መጀመሪያ ሰው አመለካከቱ መቀየር አለበት ብለን እናስባለን። ሐሳቡ እዛ ላይ ትኩረት ያደረገ ነው። ልክ ሰው ከቆጣሪ እንደ ማብራት ነው የምናስበው። ሰው ከቆጣሪ አጥፍቶ ቻርጀር ቢሰካ፣ ፍሪጅ ቢሞክር፣ ቲቪ ኤቭሪቲንግ አይሰሩም። የማይሰሩት ፍሪጁ ሳይሆን የማይሰራው ቲቪው ሳይሆን የማይሰራው ቆጣሪው ሂዶ መብራት ነው። ቆጣሪው ሲበራ ቁልፉ ያለው ቆጣሪው ላይ ነው። መጀመሪያ የሰው ልጅም እዚህ ጋር መብራት አለበት ብዬ አምናለሁኝ። ማህበሩም ወይም ደግሞ ስብስቡም ያንን ያምናል። ስለዚህ መጀመሪያ የኔ ኢትዮጵያ ሀሳቡ ምንድን ነው? የሰው ልጅ መጀመሪያ እይታው መብራት አለበት፣ አመለካከቱ መብራት አለበት። ልክ ሲበራ ቀጣይ ወደ ሌላ ስቴፖች፣ ወደ ሌላ ስራዎች መሄድ ይችላል ብለው ከዛሬ 6-7 ዓመት በፊት ነው የተመሰረተው። ቅንነት ላይ ግራውንዱን ቅንነት ላይ አድርገው ሁሉም ሰው የራሱን ኢትዮጵያ በቀናነት የኔ የሚለውን በጎ ሀሳብ እንዲያካሄድ የሚያደርግ ሀሳቡም በብዛት ከወጣቶች ጋር፣ ከልጆች ጋር፣ ከተማሪዎች ጋር የሚሰራ ነው እስከ ዩኒቨርሲቲ ድረስ። ከዛ ጀምሮ የኔ የሚለውን ኢትዮጵያ ሁሉም ሰው ክሬት እንዲያደርግ የሚያስችል ፕሮግራም ነው። አሁንም ወደ ኤንጂኦነትም እያመራን ነው፣ ያንን ነገር ወደ ኤንጂኦ ለማምጣት ከዛ ብዙ ሰዎችን አሳታፊ እንዲያደርግ ለማድረግም ሰፊ እቅድ ይዘን እየሰራን ነው። እስቲ ምን ምንስ እንግዲህ 6-7 ዓመት ሆኗቸዋል እንዳልከኝም ደግሞ ትልቅም ነገር ነው። አስተሳሰብ ላይ አመለካከት ላይ ነው እየሰራችሁ ያላችሁ። እስቲ በምን መልኩ እንዴትስ እየረዳችሁ ነው? እስቲ ምን ምንስ ድጋፍ አደረጋችሁ ከዚህ ጋር በተያያዘ? እኛ ቅድምም እንዳልኩ ከአመለካከት ለውጥ ስልጠናዎች ላይ ነው የምንሰራው። ማህበረሰባችን ላይ አሁን ቅድም እንደነገርኩ ማህበረሰባችን ላይ እዚህ ጋር ነው መጀመሪያ መቀየር ያለበት። ልክ ሰው እይታው ሳይቀየር ሌላ ወደ ሌላ ስራ መግባት አይቻልም። ቅድም እንደነገርኩ ፍሪጁ ነው ችግር ያለበት ብለህ ፍሪጁን ሰሪ ቤት ለሰሪ ቤት ይዘህ ብትንከራተት ሶሉሽን አታገኝም፣ ይሰራል ነው ልትባል የምትችለው።
ቆጣሪው ስለጠፋ እንጂ ማለት ነውና ያንን ነገር ነው መጀመሪያ መስራት አለብን ብለን የተለያዩ ስራዎችን ስንሰራ ቆይተናል። የተለያዩ ቦታዎች ላይ አንድ ምናምንበት ነገር አለ። ስራ ያለው ታች ነው፣ ብዙ ሰው ደግሞ መውጣት የሚፈልገው ላይ ነው። እና የኔ ኢትዮጵያ የዛ ተቃራኒ ነው። እና ስራዎችንም የጀመርነው ታች ነው፣ ከወረዳዎች ወረዳ ላይ ነው በብዛት ስራዎችን የምንሰራው። ከክፍለ ከተማ ጋር እየሆንን በወረዳ ያሉ ወረዳ ሁለት ስፔሻሊ በጣም ከወረዳ ሁለት ጋር ለ2011ን በተለይ በጣም ከብዙ ከ500 ከሚጠጉ ወጣቶች ጋር ከዛም በላይ የሚሆኑ ወጣቶች ጋር በጣም ሰፊ ጊዜን አሳልፈናል። የተለያዩ ስልጠናዎችን ስንሰጥ ቆይተናል። በዩኒቨርሲቲዎችም ላይ በተለያዩ ቦታዎች ላይ ወሎ ዩኒቨርሲቲም ከሞሽን የማማከር አገልግሎት ጋር በመተባበርም አንድ ላይ ሆነን እዛም ሄደን ስልጠናዎችን ሰጥተናል። የተለያዩ ስልጠናዎችን በተለያዩ ቦታዎች ላይ እየሄድን ስንሰጥ ቆይተናል። ማህበረሰባችንን በዚህ ነው መጥቀም ያለብን ብለን ስለምናስብ ሁለተኛ ይሄንን ነገር ስንሰራ በነፃ ነው የምናደርገው፣ በነፃ ነው እየሄድን የምንሰጠው። በነፃ ስለሆነ ደግሞ ሰውም ብዙ ጊዜ እኛ ሀገር ነፃ የሆነ ነገር ትንሽ ቻሌንጅ ያለውና በጣም ቻሌንጅም ነበረው ይሄንን ነገር እዚህ አሁን ያለበት ቦታ ላይ ለማድረስ። ግን እየገፋን ብዙ ስንሄድ አንድ ስልጠናዎች ላይ ሲያዩት ሲወዱት ሰዎች ያንን ነገር ምን ያህል ህይወታቸው ላይ ጠቃሚ እንደሆነ ሲያውቁት በዛ እየሰፋ መጥቷል። አሁን ብዙ ስራዎችን እየሰራን እንገኛለን። በጣም ጥሩ። እንግዲህ የተለያዩ አይነት ነው የበጎ አድራጎት ተግባራት ያሉት በብዙ መልኩ፣ በገንዘብም እንዲሁም ደግሞ በአገልግሎትም በጉልበትም ሄዶ የመደገፍ የተቸገሩትን እንዲህ አይነት በጎ መግባራት አሉ እናውቃለን። የእናንተም ደግሞ ከበጎ መግባራት አንዱ ነው፣ ግን ደግሞ የተለየ ነው፣ አስተሳሰብ ጋር የተያያዘ ነው። ይህንን የመረጣችሁበት ምክንያት ምንድን ነው? እንግዲህ ጀምረህልኛል፣ ቁልፉ ነው የሚጀመረው። ልክ እዛ ጋር ኦን ሳይሆን እዚህ ጋር ሳይበራ ወደ ሌላ ስራ መግባት ሞኝነት ድካም ነው የሚመስለኝ። ሰው ዝግጁ ሳይሆን ወደ መስሪያ ቤቱ እንደማይሄደው ማለት ነው። ወደ ቢሮ ሲሄድ ሰው መጀመሪያ ተዘጋጅቶ መያዝ ያለበትን ነገር ይዞ ነው የሚሄደው እንጂ ሄዶ ድጋሚ ያንን ነገር ለማምጣት አይመለስም። ጨርሶ ነው ወደ ስራ የሚገባው። እኛ ወደዚህ ስንገባ ጨርሰን ሁሉ ነገር ካለቀ በኋላ ነው ወደዚህ መተን የምንሰራው። መጀመሪያ የሚቀድመው እዚህ ጋር መብራት ነው። ከዛም በኋላ ነው ወደ ሌላ ስቴፕ የሚኬደው። የእኛ ኢኒሽቲቭ በዚህ የሚያበቃ አይደለም፣ አመለካከት ላይ ብቻ አይደለም። ከዛ ደግሞ ወደ በጎ ስራዎችም እየሄደ ይሄም ራሱን የቻለ በጎ ስራ ነው። ከዛ ደግሞ ሰውን ደግሞ ወደ ምንድን ነው የምንከተው የሚልም ደግሞ ቀጣይ ደግሞ ፕሮጀክቶችም ደግሞ አሉንና መጀመሪያ ግን እዚህ ጋር መብራት አለበት። ሰውየው ምንድን ነው የምሰራው፣ ወዴት ነው የሚሄደው፣ አቅጣጫ ሰው ማወቅ አለበት። መናኸሪያ ገብተን የት ነው የምትሄደው ሲባል በአንዱ ባስ ተብሎ አይኬድም። አንዱ ጎንደር ነው የሚሄደው፣ አንዱ ወለጋ ነው የሚሄደው፣ አንዱ ባህር ዳር ነው የሚሄደው፣ አንዱ የተለያየ ቦታ ነው የሚሄደው እና እኔ በአንዱ ባስ ነው የሚሄደው ተብሎ አይኬድም። እና ወዴት ነው የምትሄደው መጀመሪያ አቅጣጫ፣ እዚህ ጋር መብራት አለበት፣ መስተካከል አለበት። ሰው መጀመሪያ ወዴት ነው የሚሄደው የሚፈልገው፣ እዛ ጋር ኦን ሲሆን ያ ሲበራ፣ ከዛም በኋላ ወደ ቀጣይ ስራዎች እንገባለን ማለት ነው። እስካሁን ግን መጀመሪያ እሱ ራሱ ሰፊ ስራ ስለሆነ እሱ ላይ ነው ትኩረት አድርገን እየሰራ፣ ለዛም ነው የመረጥ ነው። በጣም ትልቅ ነገር ነው። እንግዲህ ወዴት ነው የሚሄደው ስትል አንተም ደግሞ በየት ነው የሄድከው የሚለው ነገር መጣልኝና ምንድን ነው የተማርከውስ? እኔ የተማርኩትኝ መካኒካል ምህንድስና ነው። መካኒካል ኢንጂነሪንግ ነው፣ ሀዋሳ ዩኒቨርሲቲ ነው የተማርኩትኝ። ዘንድሮ ደግሞ ማስተርስ ኦፍ ቢዝነስ አድሚኒስትሬሽን ከጥቂት ወራት በኋላ ደግሞ መረቃለሁኝ። በሊደርሺፕ ደግሞ የአጭር ኮርሶችን ወስጄ ያለውኝ ከሴንተር ፎር አፍሪካ ሊደርሺፕ ዴቨሎፕመንት ወስጄ ያለውኝ ትሬኒንጎችን ወስጄ ያለው ለሶስት ወር የተለያዩ ቦታዎች ላይ የተለያዩ ስልጠናዎችን ወስጄ ያለውኝ ከፕሮ ሊደርሺፕ የሚባልም አንድ እንደዚሁ በጎ ግብረሰናይ ድርጅት ጋር የተመሰረተበት ቦታው አሜሪካ ነው። ከነሱ ጋርም የምንሰራቸው ስራዎች አሉ። ከነሱም ደግሞ የቲኦቲ እና የተለያዩ የስልጠና ሰርተፊኬቶችንም ወስጄ ያለውኝ። ምንድን ነው ታዲያ አሁን እንግዲህ መካኒካል ኢንጂነሪንግ ነው የተማርከው፣ ከዛ ደግሞ ይሄኛው ደግሞ ያው ናቹራል ነው አይደለ? በናቹራል እንትን ውስጥ ያለ ነው እና ሳይንስ ውስጥ ያለ ነው። ይሄኛው ደግሞ ሞር ይሄ ከሶሳይቲው ጋር ወይም ከማህበረሰቡ ጋር በጣም ቁርኝት ያለው አንድ መስክ ነው እና እንዴት ወደዚህ ገባ? ቆንጆ ጥያቄ ነው። እና ናቹራል ቢሆንም የተማርከው ከሶሻል ነገር ግን አትወጣም። ያለው ሶሻል ላይፍ ውስጥ አለ፣ የተለያዩ ቻሌንጆች ይገጥመሃል። የናቹራል ትምህርት ቢሆንም ሄደ ደግሞ ትሰራለህ። መግባባት የሚባል ነገር ኮሚኒኬሽን የሚባል ነገር አለ፣ ሶሻል ላይፍ አለ፣
የማህበራዊ ህይወት ካለ የመንፈሳዊ ህይወት አለ የተለያዩ ቦታዎች ላይ የተለያዩ የሚገጥሙ ቻሌንጆች አሉ። ግዴታ እነዛ ነገሮች እይታቸው መቀየር መስተካከል አለበት ብዬ አምናለሁኝና ከበፊትም ጀምሮ ሳድግ የነበረ ያመለካከት ላይ የማያቸው ክፍተቶች ነበሩ። ስለዚህ እነዛ ነገሮች ቢያንስ የኔን አንድ መዋጮ የኛ ቲም አንድ መዋጮ ቢያዋጣ ሌላውም አንድ ሲያዋጣ ልክ ያ ነገር ሲቀየር ቀጣይ ስቴፖችን ቀጣይ ደረጃዎችን መሄድ እንችላለን፣ ቀጣይ ሌሎች ነገሮችን ማከናወን እንችላለን በሚል ሐሳቤ ነው። ከውስጥ የመነጨ ነው፣ ህልም ከውስጥ ነው የሚወጣው። እና ያ ከሆነ የሚያቃጥለኝ እኔን የሚያቃጥለኝ ከድሮም ጀምሮ ውስጤ ላይ የሚንበለበለው መስራት አለብኝ ይሄ ነገር ያመለካከት ነገር ውስጥ ይሄ እኮ እንደዚህ እኮ ነበር መታሰብ ያለበት፣ አንተ እንደዚህ አታይም፣ አንተ እንደዚህ እንደዚህ እንዴት ታስባለህ እያልን ነው እኮ ስናድገን፣ እንዴት እንደዚህ ታያለህ? ስለዚህ የሆነ እይታ የሚባል ነገር አለ ማለት ነው። ስለዚህ እዛ ላይ ወደዛ ነገር በደንብ እሳብ ስለነበር በዛ አይነት አጋጣሚዎች ነው ወደዛ የሚሄድኩት። በጣም ጥሩ። እንግዲህ ስለ እይታ አንስተዋል። አሁን ደግሞ ያው እያየኑ ያለ ነው ያው እንትኑም ራሱ ሊበላይ ነው ይመስሉ አይደል? ከኋላ ቫይረሱ አለ እንግዲህ አሁን ያለንበት ወቅት ይታወቃልና የዚህ የኮሮና ቫይረስ እሱን ደግሞ ምናይበት እይታ አለ። እያንዳንዱ ሰው የሚያይበት እይታ አለው። ስለ በቫይረሱ በኩል ያለው አስተሳሰብ አመለካከቱ ይለያያልና እንዴት ነው አንተ በህዝቡ ዘንድ ያለውን በምታየው በምትታዘበው በህዝቡ በኩል ያለው ወይም በእኛ በኩል ያለው እይታችንን እንዴት ታየዋለህ? ወይም ደግሞ በእኛ እይታ ላይ ስለ ቫይረሱ ያለን እይታ ላይ ያንተ እይታ ምንድን ነው? አሁን ሰውም እየነቃ መጥቷል። መጀመሪያ አካባቢ ላይ የነበሩ ጋፖች ችግሮች ነበሩ፣ እኛን አይነካንም፣ እኛ እንለያለን። በኋላ ላይ እይታ የሚለው ላይ በኋላ ላይ ያነሳልሃለሁ። ና እንደ ኢትዮጵያም እኛ ኢትዮጵያውያኖች በጣም አፍሪካ እንኳን ሲባል አፍሪካ የሆነን ራሱ አይመስልን እንደ ኢትዮጵያ የኢትዮጵያ ራሱ ኢትዮጵያዊ ራሱ በመሆን ራሱ ያለ አስተሳሰብ አለ። ከጀግንነቱ በጣም ከበጎም ነገሩም አሉ ጀግንነት ስሜቱም አለ ምንም አለ። ያም ራሱ ኢትዮጵያ በመሆን ብቻ የሰው የጀግንነት ስሜት አለ። እኔ ኢትዮጵያዊ ነኝ፣ ኩሩ ነኝ፣ እኔ እንዲህ ነኝ የሚለው በጎም የሆኑ እይታዎች አሉና በሽታውንም መጀመሪያ ላይ በማይገባ መንገድ ስናየው ነበረ። ግን ከዛም በኋላ ያው ሁሉም ሰው በሚዲያውም የባለድርሻ አካላትም ርብርቡን ጥሩ ነበረ። ሰውም እይታው እየተስተካከለ መጣ፣ እየቀነሰ መጣ። አሁን ጥሩ እየሆነ መጥቷል። አሁን እየተመለሰ ደግሞ የሰሞኑ የነበሩት እንትኖች ዜናዎች አንሰዋል፣ ቁጥሮች አንሰዋል። ና ቁጥሮቹ ማነሱ አይ በቃ እውነትም ይሄ ነገር እኛን አይነካንም ወደሚል ነገር ደግሞ ድጋሚ ደግሞ እየተመለሰ ነው። አሁን መዘናጋት የለብንም። እዛ ላይ በቃ ይሄ በሽታ ነው፣ ማንንም የሚለቅ አይደለም። ጥቁር ነጭ እንትን ምናምን የሚል አይደለም። ማንኛውንም ሰው ያጠቃል። እንትን ሃይማኖት ተከታይም ስለሆንን አንተርፍም፣ እንትንም እንትን አራማጅ ስለሆንን አንድንም። እና ስለዚህ እዛ ላይ በደንብ መጠንቀቅ አለብን። አድርጎ የተባልነውን ነገሮች ማድረግ አለብን። እንዲሁም ከዚህ አንድ አባባል ተመጣልኝ ነው። አንድ ሰው ምን አለኝ፣ ፈጣሪ ያለ ብለ ጫካ ብትገባ ፈጣሪ ያለለት ጅብ ይበልሃል አለኝና ፈጣሪ ያለለትም ጅብ ሊሆን ይችላል። ያለለትም ጅብ ሊሆን ይችላል ነው የኛ መዘናጋት ካሉ። ለምን እኛም ከኛም የሚጠበቅ ነገር ስላለ ማለት ነው። ከኛም የሚጠበቅ ነገር አለ። ከኛም የሚጠበቀውን እያደረግን ነው። ከኛ የሚጠበቀውን ነገር ማድረግም ራሱ ያስተማረን እኮ ራሱ ፈጣሪ እኮ ነው። ከኛ የሚጠበቀውን ራሱ ነገር ማድረጉም ማለት ነውና ያንን ማድረግ አለብን። እዛ ላይ በጣም እይታችንን አስተካክለን ከዚህም በኋላ በቃ አበቃ እስከሚባልበት ድረስ አሁን እንደፈለጋችሁ ሁኑ። እንግዲህ ሁላችንም ናፍቆናል፣ መተቃቀፉም አብሮ መብላቱም ጥሬ ስጋውም ብዙ ሰው ናፍቆታልና ወደዛ ለመመለስ ግን አሁን መስተካከል አለብን። አሁን ላይ ዋጋ መክፈል አለብን። አሁን ላይ አታድርጉ የተባለውን ነገር ሳናደርግ ጊዜውን በአግባቡ ማሳለፍ አለብን። ጸሎቱም ታበቃ መሰለኝ፣ ይሄ ብሔራዊ ጸሎቱ ግን ያበቃው በቴሌቪዥን እንጂ በቤት አይደለም። ስለዚህ በየቤታችን ግን መቀጠል አለብን። በሽታውም ስላለ ብቻ አይደለም፣ እውነት ለመናገር ጸሎቱ መቀጠል መኖር ያለበት ሁሌም መኖር አለበት። ግን አሁን የቴሌቪዥኑ ቢያበቃ እኛ ግን መቀጠል አለብን በቤታችን ሆነን ባለንበት ሃይማኖታችን ጸሎታችንን እያቀረብን እኛም መጠንቀቅ ያለብንን እየተጠነቀቅን በሁለቱም በኩል አድርገን
እናሸንፈዋለን ማለት ነው። ወይ እናሸንፈዋለን ወይ እናሸንፈዋለን እንደሚባለው ማለት ነው። ያው ለዚህም የምንነሳሰው ይመስለኝ ለበሽታው ያለንን እይታ ስናስተካክል ይመስለኛል አይደል? እንደሚገልን ማወቅ አለብን። አዎ አሁን እይታ ራሱ ይለያያል። አሁን በሰው ዘንድ ያለው አንዳንዱ በጣም ፈርቶት በጣም በቃ ይጠነቀቃል። ፈርቶት ደግሞ ማይጠነቀቅም ይኖራል። እንዲሁም ደግሞ ያው የእይታ ጉዳይ ነው። በድጋሚ ደግሞ ኮሮናን እንደ በቃ እንደ ምንም እንደ ጉንፋን የሚያየውም አለ ደግሞ። ያው ይሄም የእይታ ጉዳይ ነው። ግን እነዚህ መለያየቶች ምንድነው መንስኤያቸው? ምንም ነገር አሁን ዲቪ ምንም ነገር ከልክ ካለፈ ከባድ ነው። ምንም ነገር በጣም መደንገጥም በጣም መደሰቱ የለ እኔንም አይዘኝም ማለቱ ሁለቱም ችግር አለው። ምንም ነገር ከመጠኑ ካለፈ በጣም ችግር አለው። ለምሳሌ ማር ጥሩ ነው፣ ግን ከልኩ ካለፈ ከዛ ያስጠላል። ምንም ነገር ልኩን ካለፈ በጣም ከባድ ነው። መፍራቱም ልኩን ካለፈ መፍራቱ ራሱ ችግር ውስጥ ሊከተን ይችላል። አርኛል ነካም እያለን ድንገት የተነባበረን ልንነካ እንችላለን። ማይሆን ነገር ውስጥ እንገባ እንችላለን። ፕላስ እዚህ ጋር አንዱ ውሃ ኖሮ ይሄኛው ሲደፋ በሱ ስንደናበር ሌላውንም ነው አንድ ላይ የምንታረበ ሌላ ችግር ውስጥ እንገባለን። ሌላ ህመም ቢያመንም እንደ ሌላ ህመምም ማስታመም ልናቆም እንችላለን። ኮሮና ያዘኝ የሚል ስጋት ሰው አሁን በዚህ ሰዓት ሲያስነጥሰው ራሱ በቃ ይዞኛል ማለት ነው የሚል ስጋት ውስጥ ገብቶ ደንብሮ የሚታመሙላ በስሜት ውስጥ ሁሉም ነገር ስሜት ነው። ሰውነት ውስጥ ስሜት ሆኖ ይገባል እያንዳንዱ ነገር ማለት ነው። ለምሳሌ ሽታ ከዚህ በፊት የተለያየ ቦታ የተለያየ መጥፎ ሽታ ሸቶ ያቅ ይችላል እና ያንን ሽታ አስተውሶ ብልክ ብትስታስተውሶ እንደዚህ ብለ ተቆማትረ ተነግረኛል አስተውሶ ሽታው እኮ አንተ ጋር የለም አንተ ውስጥ ሽታው እኮ የለም እኮ ግን ስሜት ሆኖ ይቀመጣል እና ያታደረው ነገር ስለ በሽታውም ያለህ ነገር እንደዛ ከሆነ ትንሽ ነገር እንትን ሲለ እዛው ይገልሃል ማለት ነው። ሐሳቡ ራሱ ሐሳብ በጣም ከባድ ነው። ቃል በጣም ከባድ ነው። ቃል ስናወጣ ቃል ላይ መጠንቀቅ አለብን። ቃሉ ራሱ የሚመጣው ከሐሳቡ ስለሆነ ማለት ከዛ ያ ነገር ደግሞ ስለሚወርሰን ቃሉ ከባድ ነው። ሐሳቡ ራሱ የመጣው ከቃሉ ስለሆነ ማለት ነው። ለካ ሐሳቡ በኋላ ነው ቃሉ የመጣው። ስለዚህ እዛ ላይ በደንብ መጠንቀቅ አለብን። ለዛ ነው ቃል ላይ ብዙ ጊዜ እኛም የኢትዮጵያም ላይ ስልጣኖችም ላይ ቃል ላይ በጣም ነው ትኩረት አድርገን የምናስተምረውና ቃል ቢመታኝ ይሻለኝ ነበር ንግግሯ አጥንቴን ሰርስሮ ገባ ንግግሯ እሷማ ምናምን እሱማ እንላለን። ንግግር የቃል ኃይለኛ ነው ማለት ነው። አጥንቴን ሰርስሮ ገብቶ ይወጋል ማለት ነው። ዶክተሮች በ ተለያየ ነገር ማያገኙት እንደዚህ አይተው ማንም አይገኝ። ቅስሜን ሰበረችው ይላል ለኔ። ቅስም የሚባለው እንግዲህ በምን ታየዋለ? በምን አይነት ዋጋ ያለው ነገር እንደሆነ እሱ ይሆን አከርካሪ። ያንን አከርካሪ ግን ማን መጥቶ መምታት ይችላል? ቁጭ ማድረግ ይችላል? ቃል ያ ቃል ወገብቶ ስብር አድርጎ ሽባ ማድረግ ይችላል ማስቀመጥ ይችላልና መጠንቀቅ አለብን መጠለያ ያለብን በያለንበት ሃይማኖት ግን ደግሞ በጣም ደግሞ መውጣት ደግሞ የለብንም። በዛ ነገር ደግሞ በጣም አተኩረን ያንን ነገር ደግሞ ማሰብ የደጋግሙ በቃ ያዘኝ ማለት ነው እንደዚህ ሆንኩኝ ማለት ነው። ያው ከአባባላችንም የጠሉት ምን ይላል የፈሩት ምን ይላል የሚያሉት ይወጣል የሚባል አባባል አለንና ያው ያ ደጋግመህ የምትጠራው ነገር ናልኝ እያልከው ነው ማለት ናልኝ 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 ደጋግመህ ካልከው እዚህ ውስጥ ፕሮሰስ ይሆናል ማለት ነውና ስበት የሚባለው ህግ ደግሞ ሳይንሱም እየደጋገመ ይነግረናል። ስበት የሚባል ህግ አለ። እኛ የሰራናቸው ስልኮች እንኳን በኢነርጂ የኢነርጂ ኢኮኖሚ የሚያገናኘን ምን ያለ ምንም ዋየር ያጠራረናል። ሳስብህ ደወልክ ይሄዱ ከዛ ጭንቅላቱ ስለዛ ሰው ስታስብ ይሄዳል ማለት ነው። ያ ኢነርጂ አለ ማለት ነው የሚሄድ እና ያንን ሰው የሚስበው አው እና እዛ ነገር ላይ በጣም መጠንቀቅ አለብን። የምናወራው ቃል ላይ ምናም በጣም መጠንቀቅ አለብን። እንደ ቀልድም እያደረግን የምንናገራቸውን ነገሮች መጠንቀቅ አለብን። ቀልድም ብለህ ስትናገረው አይምሮ ይቀበላል። ለዛ ነው አይምሮ እችላለሁም ካልከው አችልምም ካልከው ወያልኛ ስልጠና ላይ እንጠቀመዋለን። እሺ አዎ አዎ ነው የሚል እችላለሁም ካልክ አዎ ትችላለህ፣ አልችልምም ካልክ አዎ አትችልም። ይሄ ነገር የኔ ነው ካልከው አዎ ያንተ ነው አይደለም አንተ ያልከውን እሱን ይቀበላል። በቃ አዎ ነው የሚል እሺ ይቀበላል። አይምሮ አይታገ እንትን አያደርግህም። እንደ ለማፈር ነው። ለማፈር እንክርዳድ ብዘራ ስንዴ ብዘራ ሁለቱንም ያበቅልልሃል።
እንክርዳድ ነው ብሎ አይ እንክርዳዱን አላበቅልም ለምኮ ነኝ አይልህም ሁለቱንም ያበቅላል ማሪው አንተ ስለሆን ካንተ ነው የሚያምን አው በቃ አንተን ይቀበልሃል አሁን ይሄ ነገር ምናምን ይያልከን ተሰተለው ይቀበልሃል ነው ማለት ነው ፍራሃት ውስጥ ይከታል አሁን ሰው ከዚህ ይሄ በዚህ በሽታ መያዝ አይፈልግም ጥንቃቄውን አያደርግም አይጠነቀቅም ግን ደግሞ ስለዚህ ነገር ነው ሰርች ሲያደርግ የሚውለው ሲያይ ምን ሲል ምናምንና በዛ ነገር እየተሳ በጣም አይምሮ እየተጨነቀ ሌላ በሽታ ውስጥ ራሱ ሊወድቅ ይችላል ከዛ የባሰ በሽታ ውስጥ ሊወድቅ ይችላልና ሁለቱም ወደ በጣም ሲለጠጡ ጥሩ አይደለም ስለዚህ መሃል ላይ ምን ጥንቃቄው ይኖራል ጥንቃቄውም እና ትልቅ ነገር ነው እስቲ ከዚህ ጋር በተያያዘ ምን ያደረጋችሁት ነገር አለ እንደ የኔ ኢትዮጵያ ካመለካከትም ጋር ሊሆን ይችላል ሰውን ከማንቃት ጋርም ሊሆን ይችላል ምን ያሰባችሁት ነገር አለ ያደረጋችሁትም ነገር ካለ አሁን ላይ ያው መቀራረብ አይቻልም የኛ ስራ መቀራረብ ይፈልጋል መገናኘት ነው ስለሚፈልግ ያው ያለንን ሶሻል ሚዲያ ነው ምን ተጠቀመው ጽሁፎችን ምናምን እንለቃለን እኔ ኢትዮጵያ ሚል ግሩፕ አለ የፌስቡክ ፔጅ አለ በዛ ጽሁፎችን እናስገባለን ግን የበጎ ነገሮች ላይ ግን እንሳተፋለን የበጎ አድራጎቶች ላይ የተቸገሩ ለምሳሌ ስለናት የበጎ አድራጎት ድርጅት በዚሁ አጋጣሚ እንደው መናገርን ስለሱ መናገር አንዳንድ ነገሮችን እፈልጋለሁና ስለናት የበጎ አድራጎት ድርጅት በዚህ ሰዓት ላይ እንደነሱ አይነት ድርጅቶች ተጎጂዎች ናቸው ሄዶ የሚያያቸው የለም የሚያስታውሳቸው የለም ሁሉም ራሱን ለማውጣት እየሞከረ ስለሆነ እንደነዚህ አይነት ቦታዎች በጣም ይቸገራሉና ከነሱ ጋር ወስደን ደብዳቤም አስጽፈን ፍቃዱን ወስደን በሶሻል ሚዲያዎችም ለሰዎች መልእክት ለማድረስ ሞክረናል ሂደው እንዲረዱ እንዲያግዙ 18 አመት ሞልቶታል ስለናት በጎ አድራጎት ድርጅት ግን ማያቀውም ሰው ይኖራል 18 አመት የሞላው አይመስለውም ብዙ ሰው በጣም ብዙ ልጆችን ነው የሚያሳድጉት ስለዚህ ሄዶ ሰው ማየት አለበት በእንደዚህ አይነት ጊዜዎች ላይ ሰው ተጠንቅቆ ሄዶ ማየት አለበት ያንን ያበረታታል የኢትዮጵያ ፕሮጀክት እንደዛው እንዲሄድ ባለው ርቀቱም ተጠብቆ ግን ደግሞ ሰው ደግሞ መኖር አለበት በበሽታው ስንፈራ ሰው ደግሞ በረሃብ እንዳናጣ ማለት ወይ በሌላ ነገር እንዳናጣ በሁለቱም ማጣት ማጣት ስለሆነ ማለት ስለዚህ በእንደዚህን መልኩ የሰዎች እንዲያስቧቸው እነዚህ እንዲያዩዋቸው አዲስ አበባ የአዲስ አበባ ሴቶችና ህጻናት ቢሮውንም ለነሱ በነሱ ስር በአዲስ አበባ ህጻናትና ሴቶችና ህጻናት ቢሮ ስር አራት የእርዳታ ድርጅቶች አሉ የመንግስት እርዳታ ድርጅቶች አሉ ኮልፌ ቀጨኔ ክበበፀሃይ እና የጁቪኒቲ የወጣት ጥፋተኞች የሚባለው አራቱ አሉ። ከነሱ ጋርም በጣም ሰፊ ስራዎችን እንሰራለን ከሰለናትም ጋር ስልጠና በነጻም ፕሮቫይድ እናደርግበት ነገሮች አሉ። ከአዲስ አበባ ህጻናት ሴቶችና ህጻናት ቢሮ ጋርም እንደዛ ፕሮቫይድ እናደርጋለን። አሁን በዚህ ሰዓት ግን ማድረግ የምንችለው ምንድነው? እርዳታዎች እንዲደርሳቸው ተቸግረው ነው ያሉት። በዚህ ሰዓትም ተቸግረው ነው ያሉት። ስለዚህ ወደዛም እየሄዱ ቢሮአቸው ድረስ እየሄዱ ሰዎች መተጋገዝ አለብን። ይሄንን ጊዜ በአንዱ በኩል ስናተርፍ በሌላው በኩል እንዳይበሳ ቀዳዳ እንዳይኖር ሄደን ማገዝ ይኖርብናልና እንደሱ አይነት ስራዎችን እየሰራን ነው። አንድ ላይ ሆነን እኔም አርቲስት ጋሽ ሰለሞን ተካም ሆነን የኪነ ጥበብ ባለሙያዎች አንድ ላይ ሆነን የተለያዩ ደብዳቤዎችን ለተለያዩ ድርጅቶች የጥዳት ቀለም ያመርቱ አንድ ቀን ወስደን ስናስገባ ነበር ለአዲስ አበባ ህጻናት ሴቶችና ህጻናት ቢሮ እንዲያስረክቧቸው እነሱን ሄደው በቀጥታ ለኛም መምጣት አይጠበቅባችሁ በቀጥታ እነሱ ሄዳችሁ እንድትረዱ የሚል መልእክቶችን ስናስተላልፍም ነበር። በአካልም ሄደን እንደሱ አይነት ስራዎችን ስንሰራ ነበር። ብቻ አይምሮ ላይ እንዲደውል ማድረግ መደወል ነው እነሱ አይምሮ ላይ እነሱ ጋር ሄዶ አብርቶ ማለት ከዛ ያው እነሱ ያድርጉት በእናንተ ብቻ ማለፍም አይጠበቅበትም በእኛ ማለፍም አይጠበቅበትም። ቀደም አልጠቀስኩልም ብዙ ጊዜ እኛ ጋር ያለው ችግር እኔ ነኝ እንትኑ መውሰድ መፈልገው የሚል ነው። ይሄን ነገር ነው እኮ ነኝ ያረኩት ከዚህ ጀርባ እኮ ነው ያለው ይሄን ነገር እኮ ነኝ የፈጸምኩት አሁን ነገሩ ይፈጸም አሁን ነገሩ ይደረግ አሁን መደረግ ያለበት ነገር ይደረግ የሚል ላይ ነው። እንደ ሀገር መመለክት መስላል ፈልገው ሁሉም ሰው በጎ ነገርም ሲያደርግ የሆነ ነገርም ሲሰራ ስራው ይሰራ አሁን እኛ እንቆይ አሁን እኛ ላይ ሳይሆን ትኩረት መደረግ ያለበት የሚሰራው ስራ ላይ ትኩረት ይደረግ የሚሰራው ስራ ነው የሚቀጥል የሚችለው እኛማ ሰዎች ነን ልንቆም እንችላለን እኛ ከቆመን ይቆማል ካልሆነ ማለት ነው። ስለዚህ እኔ ኢትዮጵያ ምን ላይ አይደለም በዙ መሰረቱ እኔ ሐሳቡን ነው ማስተላልፈው እኔ ልቆም እችላለሁ ሌላ ሰው ግን ሊያስቀጥለው ይችላል። ስለዚህ በጎ ነገርም ስናደርግ እኔ ካላደረኩ እኔ ካልሆንኩኝ እኔ ካልሆነ አይደረግ አንዳንዱ ሰው እሱ ካላደረገው ባይደረግም ደስ ይላል። ኢትዮጵያ በሱ ካልተለወጠች ባትለወጥ ይሻላል አንዳንዱ ሰው ባትለወጥ እንዴ አትለወጥ እኔ ካልለወጥኩት አትለወጥ ብሎ የሚያስብ ሰው አለና አንተም ለውጣት
ሌላም ሰው ይለውጣት ብቻ ትልውጥ ፋይናሊ ውጤቱ ምንድነው ምን ፈልገው ውጤት ላይ ትኩረት እናደርግ ውጤት ተኮር ሰዎችን ነው አ በጣም ጥሩ ነው እንግዲህ ያው በዚህ በበጎ አድራጎት ከመተሰሯቸው ስራዎች አንዱ በዚህ ባውንታዊ ወይም በቀና አስተሳሰብ ላይ እንዲሁም አመለካከት እይታም ላይ ሰዎችን ማሰልጠን ነውና ያው መታተኩራቸው ነገሮች አሉ ከዚህ ጋር በተያያዘና እይታውንም አሁን ልደግምልህ ነው እንግዲህ ቀደም ያው ስለ ኮሮናውም አንስተን ነበር ሌሎችም ጉዳዮች ላይ የተለያዩ ሰዎች የተለያየ እይታ አላቸው ለምሳሌ ስለ ኢትዮጵያ ብዙ ሰው ብዙ አይነት እይታ አለ ግማሹ ኢትዮጵያ ማለት የተፈጥሮ ሀብት የታደለች ሀብታም ሀገር አድርጎ የሚያስብ የሚያያት ሊኖር ይችላል ግማሹ ደግሞ ደሃ ሀገር በጣም ተስፋ ቆርጬባታለሁ የሥራ እድል አላገኘሁም ብቻ የራሱ እይታ አለ ሌላውም ደግሞ እንደዚሁ እንዳልከውም ቀደም አፍሪካ ዊም አድርጎ ማያስብ አለ ያን በራሱ እይታ ነው ሌሎችም ነገሮች ላይ ደግሞ እንዲህ አይነት እይታዎች ይኖራሉና አንተ እንዴት ነው እይታችንን የምታየው ከተለያየ ያው ምሳሌ ነጭ ከተለያየ ነገር ያገናኘው ልንገርክ ያው ፕሮግራሙ ማዝናኝም እንደመሆኑ እንዲያዝናናም ጭምር ያደረገን እንተነሏልና ስለ ሀገር ለምሳሌ ብዙ ሰው የሚፈልገው ቀደም በያሉ ውጤቱ ላይ ትኩረት አያደርግም የሚፈልገው ውጤቱ ላይ ትኩረት አያደርግም ለምሳሌ ኢትዮጵያ ሰላም እንድትሆን ብዙ ሰው ይፈልጋል ሰላም እንድትሆን ነው የሚፈልገው ሰላም እንድትሆን በቃ ሀገሪቷ ጥሩ እንድትሆን ነው ሁሉም ሰው ጠይቆ እንደዛ ነው የሚፈልገው ግን ፌስቡክን ገብተህ ብታየው ላይክ የሚያደርገው ሼር የሚያደርገው ፈነዳ እንዲያለ ወይ ጉድ ዘንድሮ ማን አልፍም ከዚህማ በቃ እዛኛው ላይ ነው የሚፈልገው ሰላም እንዲሆን የሚፈልገው እኮ ሰላም መሆኑ ነው ግን በብዛት ግን ትኩረት እያደረገ የሚገኘው ደግሞ የትኛው ላይ በተቃራኒው ላይ ነው አሁን ምንድነው የምንፈልገው ውጤት እንዴት ነው የምናየው ሀገራችንን ከዛ ምን ነው እንደሆነ አሁን አንዳንዱ ሰው ኢትዮጵያን ሳይ በጣም ደሃ ችግር ውይ ኢትዮጵያ ችግር በስማ አያልቅም ብሎ አንዳንዱ ሰው የተሸከመውም የሚመስለው ሰው አለና አረረ ሁሉም ሰው በኔ የደረሰ በእናንተ አይደረሳል ሁሉም ኢትዮጵያ የራሱ በኔ የደረሰ በእናንተማ አይደረስ ሁሉም ሰው ስቴክ ሁሉም ሰው ሸከም ነው አ በኔ የደረሰ በአንተ አይደረስ ከዛ ብዙ ጊዜኛ ስልጣና ላይ እንጠቀመዋልና እንደዚህ ብሎ ያያዘ ሀገሩ እንዴ መጀመሪያ ልቀቅ አንተ ራስህ ፈታ በል ነው የምለውና መጀመሪያ ቀለል በል እስቲ ምንድን እንዴት ነው የምታየው? ማያርለ በዛው በተቃራኒ ደግሞ ይሄው ላይ ችግር አለ ማለት እኮ ብዙ ያልተሰራ ያልተነካ ነገር አለ ማለት ነው። አሁን ያንን የሚያዩ ሰዎች ጥቂት ሰዎች ይለወጣሉ። ያርል ጥቂት ያንን ማየት የቻሉ ሰዎች ለዛ ነው ህይወት ላይ የሚቀየሩ ሰዎች በጣም ጥቂት ናቸው። ህይወት ላይ ሶስት አይነት ሰዎች አሉ። አንደኞቹ ሰዎች ቁጭ ብለው የሚጠብቁ ሰዎች ናቸው። ቁጭ ብለው የሆነ ነገር ይመጣል። በቃ ይመጣል። አሁን ኢትዮጵያን አንዳንዱ ሰው ኢትዮጵያ ላይ ቁጭ ብለው የሚጠብቃል። መንግስትንም ይጠብቃል። መንግስት የሆነ ነገር አውርዶ ይነገርም ወይ የሆነ ሰው ስኪያመጣ ወይ የሆነ ሰው የሆነ ነገር ያመጣልኛል ብሎ ቁጭ ብሎ የሚጠብቅ ሰው አለ። አንዳንዱ ሰው ደግሞ ሁለተኞቹ ሰዎች ደግሞ ምንድናቸው ደግሞ አንደኞቹ ቁጭ ብሎ የሚጠብቀው ይሆናል ብሎ የሚጠብቁ ሰዎች ሁለተኞቹ ሰዎች አማራሪ ደግሞ ሰዎች አሉ። የሚያማሩ በእያንዳንዱ ነገር አማራሪ በቃ ጥቁራታቸው ያማራሉ። ቀይ ከሆኑ ደግሞ በቅላታቸው ያማራሉ። ረጅም ከሆኑ በርዝመታቸው ያማራሉ። አጭር ከሆኑ በማጠሪ ብሎ ያማራሉ። በሁሉም ነገር ሰው ያማራል። አፍንጫው ቀጥ ያለ ከሆነ እንደኔ አፍንጫው ቀጥ ብሎ ያማራል። ደፍጠጥም ካለበት ደፍጠጥ ብሎ ብቻ በህይወቱ ላይ በጣም የሚያማርሰዋል። በሀገር ያማራል። በተማሮ ትምህርት የሚያማራል። በብዙ ነገር አማራሪ ሰዎች አሉ። ሶስተኞቹ ሰዎች ደግሞ መፍትሄ ፈላጊዎች ናቸው። መፍትሄ ፈላጊ ሰዎች ናቸው። ሁልጊዜ መፍትሄ ፈላጊ ሰዎች ማለት ችግር ከሌለኮ መፍትሄ የለም። ችግሩ ስላለኮ ነው መፍትሄ ማየት ይቻላል። ችግር ከሌለኮ መፍትሄ አለ መፍትሄ የለም ማለት ነው። ኦሬዲ መጀመሪያም ነበር ማለት እኮ ነው። ምን መፍትሄ ያስፈልጋል? ገባ? እና ችግሩ ውስጥ መፍትሄ ማየት የሚችሉ ሰዎች ናቸው። እና ችግሩ አለ። ስለዚህ ችግሩን እንዴት አድርጌ ወደ መፍትሄ ልጠቀምበት? እንዴት ነው ኦፖርቹኒቲ ማደርገው? እንዴት ነው እድል ማደርገው ብለው የሚያዩ ሰዎች አሉ። አገርንና አገርን የምናይበት እይታ ሁላችንም የተለያየ ነው። ተማሪ ላይ በጣም ተማሪዎች ላይ ስለምሰራ ስፔሻሊ ዩኒቨርሲቲ ላይ ምናምን ሰራቸው ፕሮጀክቶች አሉና ያው የስልጣናው ተካፋይ ከሆኑት የስልጣናው ተካፋይ ከሆኑት ውስጥ አንደኛው ዩኒቨርሲቲዎች ናቸው። ከዩኒቨርሲቲ ጋር በዚሁ ሳልጠቅስ ማለፍም አልፈልገው የአዲስ አበባ ዩኒቨርሲቲ ላይ ለምሳሌ አዲስ አበባ ዩኒቨርሲቲ ላይ ከፕሮሊደርሺፕ ከሚባል ቀደም ገልጬው ነበር አሜሪካ መቀመጫውን ያደረገ 1 ሚሊየን ኒው ብሪድ ሊደርስ በቃ አዲስ መሪዎችን የአፍሪካ መሪዎችን
ማስነሳት መሪ መሆን የሚችሉ ልጆችን ማስነሳት የሚል ፕሮጀክት አለ። ከዛ ጋር አንድ ላይ እኔም እዛ ጋር አንድ አካል ነኝ አብሬያቸው እሰራለሁኝና በየሄድኩበትም ስሰራ በየዩኒቨርሲቲ ከነሱ ጋርም በአዲስ አበባ ዩኒቨርሲቲ ጋር እንሰራለን። በራሴም ደግሞ ከሞሽን ኮንሰልታንሲ ጋርም ወሎ ዩኒቨርሲቲ ላይ እንሰራለን። በራሳችንም ደግሞ የምንሰራቸው የተለያዩ ስራዎች አሉ። እዛ ጋር ሲሄድ ለተማሪው ማስተላለፈው ሁሉ ጊዜ መልእክት ምንድነው? ተማሪው ሲጀመር ሲመረቅ ስራ እንደሌለ አምኖ ጨርሶ ነው ትምህርት ቤት የሚሄደው። የለም ብሎ ጨርሷል እኮ ተቀምጦ ከዛ ትምህርት ቤት ይሄዳል። ይሄ እኔ በእኛ ስላቅ እለዋለሁ። የለም ከሌለ ምን ታረጋለህ? ከሌለ ለምን ትሄዳለህ? አሁን እዚህ ጋር ከጠፋ ጠፋ ነው። እዚህ ጋር ነው ጨርሰን። አሁን ህይወት ላይ ሁሌ መፍትሄ ፈላጊ ነው መሆን ያለብህ። ምክንያቱም ህይወት አጭር ናት። አንተ በዚህ ጋር ሲሉክ በዚህ ቢሉክ በዚህ መፍትሄዎችን እየፈለክ መፍትሄዎችን እያመጣ ይሄኛው ሳይሆን ሲቀር ሌላ መፍትሄ እያመጣ የሚሄድ ትውልድ ነው መፈጠርም ያለበትና ተማሪ ላይ እንደሱ አይነት እይታ አለ። ዘፈኖቻችን ላይ ማየት እንችላለን። እኔ ዘፈኖቻችንም ላይ እይታችንን ስለሚቀይሩት ማለት አንዳንድ ዘፈኖቻችን የማይሆን ነገር ውስጥ ይከቱናል። አየ ድንገት ሰውዬው በሰላም የተቀመጠው ሰውዬ አርፎ ተቀምጦ አርሶ እየበላ ምን እያለ የነበረውን ሰውዬ ድንገት አካካካ መጡልህ በለው ድንገት ሲለው ብድግ ብሎ ልክ ያንን ነገር የተኮሰለት ወይ የሆነ ነገር ያደረገለት በቃ ከዛም በኋላ በቃ ያርለ እዚህ ጋር መጥቶ አንዴ ኦን ሲያደርግብህ ድንገት ትወስናልና የምንሰማቸውን ነገሮችን መምረጥ አለብን። አይምሮአችን ውስጥ ገብቶ እነዛ ነገሮች እይታችንን ስለሚቀይሩ ስለ ነገሮች የምናያቸው እይታዎች ብዙ ውጤቶችን ቀና የሆኑ ውጤቶችንም ቀና ያልሆኑ ውጤቶችንም ያመጡብናል። ስለዚህ በጣም መጠንቀቅ አለብን። እይታችን ከብዙ ነገር መቃኘት አለበት። ሙዚቃን ብያነሳው ስለ ፍቅር ደሞ ላንሳል። ያው ወጣትም እንደመሆኔ ብዙ ሰው ስለ ፍቅር ስለ ትዳር ምን ያስባል በዚህ ሰዓት? እና ሴቱ የዘንድሮ ወንድ ማለት ተው እንት ካዩ እዚህም ናቸው ምናምን የሚል ብቻ አይምሮ ላይ የከተተ በጣም ብዙ ሰው አለ። ወንዱ ደግሞ የዘንድሮ ሴቶች ገንዘብ ካዩ እንትን ካዩ ብሎ የከተተው ነገር አለ ጭንቅላት ውስጥ አለና ከዛ ይሄንን ይዘው በቃ እነሱ ጋር ኦሬዲ ጨርሰዋል እኮ ይሄንን ይዘው በጣም የሚያስቀው ፍቅር ውስጥ መግባት እንፈልጋለን። ከዛ እንጀምራለን። ከዛ እንጠብቃለን። እሷም ገንዘቡን አይታ እስክትሄድ እሱም እዚህ መስኪል ጠብቃለች። ልክ ሲሄድ አገኘ ሰርተፍኬት። ብዙ ሰው በማይሆን ነገር ብዙ ሰርተፍኬት አለ። ይሄው አገኘኝ እንዴ ይሄው ፕሩፍ አድርጌያለሁ አረጋግጫለሁ ያረጋግጥኩት ብሎ ይጨርሳል ማለት ነውና መጀመሪያ ምንድነው ያለን አይምሮአችን ላይ ምንድነው ያለን ያለ እሱን ታገኘዋለህ። አይምሮክ ላይ ያለህን ነው የምታገኘው። ምንድነው ያለ? ስለዚህ የራሳችን ጠላት አሁን እኛ ነን ማለት ነው። እኛ ራሳችን ያልነው ነው ደጋግመን የምናስበው። እሱ ራሱ ይወርሰናል። እሱ ራሱ ይመጣል ወደኛ። ስለዚህ እዛ ላይ በደንብ መጠንቀቅ አለብን። ለዛ ነው ከዘፈንም ከምንሰማቸው ዘፈኖች የማይሆን ነገር ውስጥ ሊከቱ ይችላሉ። ጥሩ ፍቅር ላይ ሰው ተቀምጦ በጣም የሚገርም ፍቅር ላይ ሆኖ ስለመለያየት በቃ ተለያየን በቃ ሄደች ምናምን የሚል ነገር እየሰማ ሳያስበው አይምሮስ ክሊፑን ላይ ይሰራዋል። በቃ ስትሄድ እንደውም ክሊፑ ላይ የሰራውን ሰውዬ እሱ ተክቶት አስመስለ ከዛ እንደውም ያ ክሊፕ ቢሆን እንደውም ያምር ነበር። እና ከዛ ወደ ሪል ላይ ደግሞ ወደ እውነተኛው ደግሞ ቢመጣ ሲሆን ስትሄድ እናምና ያንን ነገር ወደ መተግበር ይሄዳል። በቃ ወደ እውነታው ይመጣል። እና አይምሮአችን ላይ የምንሰጠውን ነገር በጣም መጠንቀቅ አለብን። ነገሮችን የምናይበትን ነገሮች እያስተካከልን መሄድ አለብን። ካላስተካከልን ውጤታችን የራሳችን ነው። ያርለ ብዙ ሰው ድሉን ነው እንጂ ውድቀቱን አብሮ የሪ ነው ማለት አይፈልግም። አያ በውጤት ኤ ስታገኝ ኤ ያገኘው ዲ ስታገኝ ዲ ሰጡኝ ብለን ነው ምን እነሱ ነው እየሰጡኝ እኔማ አይደል ብለን ነው ምን ለአንደኛው ኢትዮጵያዊነታችን ላይ ያለ አመለካከት ነው። ውድቀቱ ሽንፈቱ ምናምን የኛ አይመስልም። ውድቀቱ ምናምን የሌላ እንት ማሸነፉ የኔ አይነት ነገሮች አሉንና አንዳንድ በጎ ነገሮች አሉት። አንዳንድ ደግሞ መስተካከል ነገሮች አሉት። መስተካከል ያሉበትን ያስተካከል በጎን ያስቀጠለ የምንወደውን ሀገር መገንባት ነው። በተለይ አሁን የትምርቱ ያልከው ብዙዎች እንግዲህ ትምርት ላይ እኛም ልጅ ሆነን ትምርትን እንደ በቃ ከባድ ነገር አድርገን ነው የምናስበው። በጣም ማለት አንድ ጓደኛዬም እንደዚህ ልጅ ለምሳሌ የሆነ ነገር አሳክታለት በቃ እስቲ እንዴት እዚህ ጋር ልትደርሺ ምን ከባድ ነገር ገጠመሽ? ምን ከባድ ነገሮች እስቲ ልጅ ነች እሱ ያው ሊፈተናት ነው እና እስቲ ምን ከባድ ነገሮችን አይተሻል ምናምን ሲላት መማር አለ
ብላ አንደኛ የጠራችው ነገር ደረጃ እሱ ነው በቃ ማለት ቤት ውስጥ ስራ ምናምን ብላ አንዱ ደግሞ የጠቀሰችው መማር አለ እንደ ከባድ ያ ራሱ እይታ ትልቅ ተጽዕኖ የሚፈጥር ይመስለኛል። ከባድ ስትል አንድ ነገር ዴቪ ይመጣልኝና ከባድ ስራ ማለት በዚህ ከባድ ስራ የሚባልም ነገር የለም ነው የሚባለው። እኔ ሳሎንም ምለው የተለያዩ መጻፎችን ቼክ ስታደርጉ ስታገላብጡ ይላል ከባድ ስራ የለም። ከባድ ስራ ማለት ግን በሰዓቱ ያልተሰራ ቀላል ስራ ማለት ነው። ስራ በሰዓቱ ካልተሰራ በኋላ ከባድ መሆኑ አይቀርም። ለምሳሌ ዛሬ ፈተና ኑሮብህ ምን የዛሬ ወር ፈተና ኑሮብህ ዛሬ ማንበብ ብትጀምር ዛሬ ፈተናው ቀላል ነው፣ ነገም ቀላል ነው፣ እስከ ሳምንት ቀላል ሊሆን ይችላል። እየቀረበ ሲመጣ ግን እየከበደ ነው የሚመጣው። ያለ ቀላል የነበረው ነገር መጨረሻ ላይ ከባድ ይሆናል። ስለዚህ ከባድ ስራ ማለት በሰዓቱ ማንሰራቸው ቀላል ስራዎች ከባድ መሆናቸው አይቀርም። በህይወትም በሰዓቱ ያልሰራናቸው ነገሮች ናቸው ዋጋ የሚያስከፍሉን። በህይወትም በወጣትነታችን ማሳለፍ ያለብን ጊዜ ቦታዎች ምናምን አሉ። እዛ ላይ ከአንተን ካላደረክ ትኩረትን ካላደረክ በኋላ ላይ ዋጋ ትከፍላለህ ማለት ነው። በእንግሊዝኛ አንድ የሚባል አባባል አለ፣ ፔይ ናው ፕሌይ ሌተር፣ ፕሌይ ናው ፔይ ሌተር። ወይ አሁን ከፍለ በኋላ ትጮታለህ፣ ወይ አሁን ተጮተ በኋላ ትከፍላለህ። ያው አይቅ ሁለቱ አሉ። ወይ አሁን ተጮተ በኋላ መስራት በማችልበት እድሜ ላይ ትከፍላለህ፣ ዋጋ ትከፍላለህ ማለት ነው። ወይ ደግሞ አሁን ትከፍልና አሁን መስራት በምችልበት እድሜ ነው፣ ብዙ ነገር ማድረግ የምችልበት እድሜ ነው፣ ሰራና በኋላ ደግሞ ትጮታለህ ማለት ነው። ይሄ አይደል አሁን የሰራው በኋላ ላይ ይከፍልሃልና ትልቅ ነገር ነው፣ ትልቅ መልእክትም ነው። ቆይታችንም ጥሩ ነው። እስቲ ወደ መረዳዳት ደግሞ እንጣ። እንግዲህ ያው ከምትሰጡት ስልጠና መረሰው እንዲረዳዳ ወይም አውንታዊ አስተሳሰብ እንዲኖረውም ያው መጠቆም ወይም እንዲያስበው ማድረግ ነው እና ከዚህ ከበሽታውም ጋር በተያያዘ እንግዲህ ሰዎችን እያየን ነው አይደለ? ሲረዳዱ ድጋፍን ሲያደርጉ ምናምን እና ይሄ ነገር የምታየው ነገር ምን ያክል ዋጋ አለው ብለህ ታስባለህ? መረዳዳት ለሰው ልጆች ምን ያክል ዋጋ አለው? ይሄ ከሚታይ ለምሳሌ ከበሽታው ከማስጣል ባለፈ ለነገ የሚተርፍ አይነት ነገሮች ምን ያክል ጥቅም አለው ብለህ ታስባለህ? ዋጋውን መረዳዳት የሚለው ነገር መረዳዳት ሲጀመር ትርፍ ብቻ ነው ያለው፣ በጣም ትልቅ ጥቅም ያለው ነገር ነው። ትርፉም በጣም ኃይለኛ ነው። አሁን ላይ እንደ ቀልድ የጀመርነው አሁን እያየናቸው ያለነው ነገሮች እኔ እንደ ቀላል አላያቸውም። አሁን ላይ ሁሉም ሰው ሲተባበር ታያለ። በዚህም እያደረገ ሰው እርስ በርስ እየተደጋገፈ ነው አለኝ። አንዳንድ ጊዜ ብዙ ሰው አይመስለውም፣ ኢትዮጵያዊነት የለም በቃ ጠፍቷል እንደዚህ አለ። አያርለ በእንደዚህ አይነት ጊዜ እንዳለ አሳየን ማለት እኮ ነው፣ ኢትዮጵያዊነት አለ ማለት። ስለዚህ አሁን ያሳያል፣ ወደ ቀድሞ ፍቅርህ ይመልሳል፣ አትገፋፋም፣ መረዳዳት ያሳስብሃል። በዛው ደግሞ ይለምድብሃል፣ አያርለ አንዳንዴ ይለምድብሃል። ስፖርት ስትጀምረው ይደብራል፣ ስትጀምረው ያስጠላል ምናምን። ከዛ ግን ከለመደብህ በኋላ ደግሞ ልምድ ነው የሚሆን፣ ትወደዋለህ። ገባህ አይደል? መጀመሪያ እኮ የሚደብር ነገር ነው። ከዛ ግን የሰራኸው ስትመጣ ግን እየለመድከው ትመጣለህ። ከዛ ነገር መውጣት አትችልም። እንደ ቀዝቃዛ ውሃ፣ ቀዝቃዛ ውሃ ሻወር ልትወስድ ብትገባ መጀመሪያ ላይ እንዲች እያልክ ትሞክራለህ። እስክትገባ በጣም ትፈራለህ። ከዛ ከገባህ በኋላ ግን አትወጣበትም። ጠፍቷል ሲባል ነበር መረዳዳት። ኢትዮጵያ ውስጥ በቃ የለም ኢትዮጵያዊነት ጠፍቷል እንትንማ የለም ተብሎ ሁሉም ሰው በቃ ኢትዮጵያ ምናምን ብሎ ነበር ያለው። አሁን ተመለሰ ማለት ነው። እየተመለሰ ከዛ በዛው ይቀጥላል ማለት ነው። አሁን ማስቀጠል ነው። አሁን በመጀመር ውስጥ ሳይሆን በመጨረስ ውስጥ ነው ድል ያለው፣ ያ በማስቀጠል ውስጥ ነው ያለው። እና ያንን ነገር ማስቀጠል አለብን። በጣም ትልቅ ስራ ነው። በጣም ሊበረታታ የሚገባው ጉዳይም ነው። መንግስትም ትኩረት ሊያደርግበት የሚገባው ጉዳይ ነው። የሚሰሩት ላይ ነው ትኩረት ማድረግ ያለብን። እንደዚህ የሚረዳዱት ላይ ትኩረት ብናደርግ፣ ሚዲያው ምኑ የሚሰሩት ላይ ትኩረት ቢያደርግ እነዛኞቹ ላይ ማንም ሳያያቸው። አሁን ትኩረታችን እኮ ብዙ የሚሰራ ሰው አለ፣ ብዙ የሚሰሩት ላይ ትኩረት አናደርግም። አንድ የሚያጠፋው ላይ ትኩረት እናደርግና ያንን ሰው እያግንን እናወጠዋል። እና የሚሰሩት ላይ ግን ትኩረት ብናደርግ ግን ያ ትኩረት ያደረግከው ነገር በየጊዜው የምትሰራው ነገር ከዚህ ጀምሮ ወደ ሀቢት ይመጣል፣ ልምድ ይሆንና ሰውነት ላይ አዳፕት ታደርጎ ትለምደዋለህ። ስለዚህ በጣም በጎ የሆነ ነገር ነው ያለው። መረዳዳት አለብን። በዚህ ጊዜ ላይ እየሄድን ማየት አለብን። በተለይ ብዙ የበጎ አድራጎቶች አሉ፣ ቅድም ጠቅሻቸዋለሁ። ስለ እናት አለ፣ ስለ እናት የበጎ አድራጎት አለ ብያለሁኝ። በአዲስ አበባ ሴቶችና ህጻናት ቢሮ ስር በጣም የሚያሳዝኑ እኔ ስለ እነሱ ብዙ ብዬ አልጠግብምና
በጣም ሄደን ማየት አለብን። ኮልፌ ክበበ ፀሐይ ሄደን ማየት አለብን። ሄደን እናያቸው። በዚህ ጊዜ ነው ለነዚህ ሰዎች ደጋፊ የሚያስፈልጋቸው ጊዜ ነው። ስለዚህ እየሄድን በደንብ መደጋገፍ አለብን። መደጋገፉ ደግሞ ጭራሽ ያሳስበናል፣ ያፋቀረናል እንጂ በጭራሽ አያበታትነን። ትልቅ ነገር ነው እንግዲህ መረዳዳት። ቀናነት ነው። ከቀናነት ነገሮች ውስጥ አንዱ ነው መረዳዳት። ትልቅ ነገርም ነው ብዬ አስባለሁ። እና ይሄ ነገሮችን በቀና መረዳት፣ ነገሮችን በቀና ማየት፣ ሰዎች ሲሄዱ የሚያደርጉትን ነገር በቀና መረዳት ላይስ ያለህ ነገር እንዴት ነው? ምክንያቱም አሁን ራሱ ከዚህ ከበሽታው ጋር ተያይዞ ሰዎች ብዙ ነገር እያደረጉ ነው። ኢንቴንሽናቸው ወይም ሐሳባቸው ያው ለነሱን ተወውና፣ ነገር ግን አንዳንዶች ያው እሱማ ለብቻ የሆነ ፊት ማስመቻ ነው ምናምን እንዲሚሉ የሚባሉ ነገሮች አሉ። ያው ከቀናነት ራቅ ይላል ይሄኛው። እና ምን ያክል እስቲ እዚህ ላይ ያለህስ አመለካከት እንዴት ነው? ምን አስባለሁኝ፣ ጥሩ አመለካከት ሳይኖረውም ከማይረዳ እንደዛው ለራሱም ብሎ አስቦ ቢረዳ ይሻለኛል። እኔ እንደኔ እንደ ዮናስ ነው ይሄ፣ ይርዳ በኢንቴንሽኑ ሌላም ሆኖ ቢረዳ ይሻለኛል። ሰውየው ማለት ነው ከቁጭ ከሚል ከማይረዳ ይሻለኛል። ግን ያው እናስተካክለው፣ በምን ልብ አደረክ የሚለው ነገር ይሄ በክርስትና ምን ላይ በመጽሐፍ ቅዱስም ስትሄድ በምን ልብ ነው የምታደርገው ያንን ነገር በጣም ያለ ነገር ነው። በምን ልብ ነው ያደረከው ዋጋ አለው። በፈጣሪ ፊትም በምን ልብ አደረከው ዋጋ አለው። ዋናው ያነሳሳ ነገር ያን ምንድን ነው ያነሳሳ? ያ አሁን እኛ ለዛ ነው የኔ ኢትዮጵያን ማንም ሰው አጨብጭቦ እዚያ ያላደረሰውም። ብዙ ኮርኳሚ አለ፣ ብዙ ታች የሚያስቀር ምናምን እኮ አለ እኮ አይመችም እኮ ሳይከፈል ነው ብዙ ነገር የሚሰራው። ብዙ ነገር በነፃ የሚሰጥ ነገር ነው። ችግር የለም ብለን ሰዎቹ ባበል እየሰለጠኑ እኛ በነፃ ነው የምናሰለጥነው ብዙ ቦታ ላይ። እንደዛ ሆኖ ያለ ግን እኛን እዛ ጋር የሚያስቀረን ያን ነገር እንድናስቀጥል የሚያደርገን የተነሳንበት መነሳሳት በቃ ቀና የሆነ ሀገር መገንባት ነው። በቃ ያ ልብ ስለሆነ ሁሌም ትቀጥላለን ያለ እኔ ለዛ ነው የእኔ ኢትዮጵያ ይቀጥላል ወይ ይቀጥላል። ለዛ ነው የእኛ ጋር መጨረስ ወይ መጨረስ ነው ወይ ማሸነፍ ወይ ማሸነፍ ወይ ማሳካት ካልሆነስ ምናምን የሚባል ነገር ማሳካት ማድረግ ካልሆነስ ማድረግ ነው። በቃ አድርገን የሆነ ጥግ ማሳየት ነው። እና ጥሩ ነው መረዳዳቱን በጣም ትልቅ ለውጥ ያመጣል። በዛም ኢንቴንሽን ሆኖ እኔ ቢረዳ ይሻለኛል። ለምን ከዛም በኋላ ድንገት ይለምድበትም ይችላል ይለምድበትም ይሆናል። አንድ ቀን በዛ ነገር ይለምደውና ሀቢት እየሆነ ይመጣል፣ ልምድ እየሆነ ይመጣል እና ከዛ እየከበደውም ሊመጣ ይችላል ያለ እየከበደውም ያንን ነገር ማድረጉ እኔ ለምን እንደዚህ ምናምን ሊጸጸተው ይችላል። አንድ የተጎዳ ሰው ያንን ነገር የሚያደርግለት ሰው የተጎዳ ሰው ምናምን ሲያገኝ ምናልባት የሆነ አሀ የሆነች አሀ የሚልበት ነገር ሊያገኝ ይችላል። ባርለ እንዲህ ለዚህ ነው ለካ እንትን ማደርገው በጣም መልካም ነገር ነው ማደርገው ማለት ነው ብሎ ወደ ራሱ መለስ ሊል ይችላል። ስለዚህ በጣም ነው እኔ ማደንቀው። መደረግም አለበት መበረታታትም አለበት። ወጣቱም እያሳየ ያለው ነገር በጣም ትልቅ ነው። ያው እይታም ጋር ወስደናል አይደል? ቀናነት፣ በቀና መረዳት ነገሮችን ምን ያክል ዋጋ አለው። በቀና የሚያደርገውም ላይ እኮ አሁን እኮ ችግሩ እኮ በቀና የሚያደርገውም ላይ የተቀመጠውም ሰውዬ አይ ይሄ እኮ የሚያደርገው እኮ ለእንትን ነው ብሎም ያወራል። ሰውዬውም እኮ ይሄን እኮ በቀናነት ሊሆን ይችላል እኮ እያደረገ ያለው አይደል? እኛ ስም ስለምንሰጥ ስም እንሰጣለን። ሰውዬው እኮ በጥሩ ልብ እኮ ይሆናል እኮ እያደረገ ያለው እና ሰውዬው እንደውም ያላሰበው ነገር ውስጥ እንደውም ልናሳስበው እንችላለን። ወደ ሌላ እይታ ውስጥ ልንከተው እንችላለን። ሰውየው የተነሳበት አነሳስ ሌላ ነው፣ ግን ሰው ይሄ ራሱ ብሎ አይደለም ተረጁ ራሱ እንደዛ የሚልበት እኮ አንዳንድ አጋጣሚዎች እኮ አሉ። እየተረዳ ያለው ሰውዬ ራሱ አይ ለራሳቸው ለእንትናቸው ለማድመቅ ነው እንጂ ምናምን ብሎ ነው እንጂ ነው እዛ ጋር አንተ ከሆነ ልብ ተነሳስተ ያደረግከውን ነገር ለራሱ ነው የምንጠቅሙ። ከጀርባ እኮ ይሄኔ ከፈረንጆቹም ከምኖቹ ይሄኔ ያገኛል እኮ ምናምን ብሎ የሚያስብ ሰው በጣም አለ። እና መጀመሪያ ያኛው መስተካከል አለበት። ገባህ አይደለ? ተቀባዩም እንደ ተቀባይ ማሰብ የለበትም አይደል? አሁን ተረጂ የሚባልም የለም ባይዘው ተረጂ የለም። አሁን እየደገፍከው እንጂ ያኛው ሰውዬ ደግሞ ነገ ደግሞ አንተ ስትወርቅ ደግሞ ይደግፍሃል አይደል? መተካካት ስላለው ረጂና ተረጂ የሚባል ነገር የለውም። ግን ትደጋገፋለህ። እየተደጋገፍክ በቀናነት ማየቱ ጥቅሙ ለዛ ነው አይደል? ተረጂነት ስሜቱ ራሱ የሚረዳህን ሰውዬ በሌላ ነገር እንድታየው ያደርጋል። ምን ለማለት ፈልጎ ነው አሁን እቺን ሰጠው ብሎ ሊያወራ ነው? አናቁ ነው እኔ እንቆይ ነው ለብሎ ገባር ነው እሱ ገባህ አይደለ? ይሄንን ማስተካከል ያስፈልጋል። ምክንያቱም ሁሉንም ነገር ከዛ ጋር ማያያዝ ነው። ምን አስቦ ነው ማለት ይመጣል። ከዛ እኛ ብዙ ጊዜ እንደዚህ የኤንጂኦዎች ጋር ምናምን ስንሄድ በተደጋጋሚ አተኩረን ከምንሰጥባቸው
ነጥቦች ውስጥ አንደኛው ይሄ ነው። ልጆቹን እየረዳቻቸው ያያገዛቻቸው ነው ስለማይችሉ አይደለም አልችልም የሚል ነገር ጭንቅላታቸው ውስጥ እንዳከቱባቸው ሰራተኞቹ ስናሰለጥን በተደጋጋሚ ምንናገረው እሱ ነው። በተደጋጋሚ ለምን እነዚህ ልጆች ነገ ላይ እናንተን መልሰው ደግሞ ያግዙዎቻል ነገ ላይ መልሰው እናንተን የሚያግዙ ሰዎች ናቸው። አገር በጣም ለተልልቅ ነገር የሚጠብቃቸው ናቸው። እና ልጆች ውስጥ እንደዚህ አይነት ነገር መክተትም አያስፈልግም። እየተረዳው ነው በቃ ነው ያቀመልኝም ወደሚል ነገር መሄድ የለበትም። ገባ? ያሰውዬ ለጊዜው ነው ያገስከው ያለው የሆነ ቦታ ላይ ስኪደርስ እንጂ ሲደርስ ደግሞ አንተን የሚያነሳህ ደግሞ ያኛው ሰውዬ ነው ማለት ነው። እና ይሄ ቀናነት እስቲ ለሰው ልጆች ያለው ነው አጋስ እንዴት ታየዋለህ? ቀናነት ይሄ አሁን ታዋ ያስተሳሰብ በተለይ ከዛ ጋር በተያዘ ብዙ ስልጣኖችን ተሰጣላችሁና ይሄ አሁን ታዋ ያስተሳሰብ ቀና ይሆነ ምን ያክል ነው ለሰው ልጆች ያለው ዋጋ? ያው ለራስ ነው ስለ ደስ አያ ትርፉ እኮ ላንተ እኮ ነው። አንተ ጋር ነው ዋናው የሚቀረው አንተ ጋር ነው። አንድ ምሳሌ ትዛለኝና አንድ ሰውዬ ነው አሉና እንጨት ስራ አጣና እንጨት መፍለጥ አገኘ። ይሄ ዛፍ መቁረጥ ስለ ስራ አጣ በቃ ያለው አማራጭ ዛፉ መቁረጥ መጀመሪያ አለብኝ አለ። ከዛ ዛፉ ለመቁረጥ ሲል ቀየ መቁረጥና መጀመሪያ ላይ ጡንቻውም አለ ምንም አለ በቃ ምንድነው ይሄ የስራ ሞራሉም አለ። ከዛ ሲል በቃ በመጀመሪያቹ ሰዓት መጀመሪያ የጀመረ ሰዓት ላይ ብዙ ነበር የሚቆርጠው። ከዛ እየቀነሰ እየደከመው መጣና ከዛ መጨረሻ ላይ ቁጭ ብሎ መስታወት አገኘና መስታወት ፊት ቆሞ ልክ ሲያይ ሰውነቱ ከዛ ያማረር ነበር በዛ ሰዓት ላይና በቃ ንስ ከመቼ ነው ለሰው እንደዚህ እየፈለጥኩኝ እንደዚህ ይሆንኩኝ ምኖረው ምናምን ይያለ ነበርና ከዛ በመስታወት ውስጥ ራሱን ሲያየው ሌላ ሰው የሚያይ ነው መሰለው። ምክንያቱም ጡንቻው በጣም ወጥቷል ደም ስሮቹ ይሄንን የሚያካክለው ነዋል ና በቃ ሰውነቱ በጣም ፊት ሆኗል ፈርጥሟልና እንዴ አለና ለካ ዋናውን ለራሴ ያስቀረው ትርፉን ነበር ሌላ ሰው መስጠት የነበረው የሚል ነገር አሰበና ለካ ዋናው አንተ ላይ ነው የሚቀረው ይያርል አንተ ለሰው ልክ ሰሰጥ ዋናው እኮ ደስተው ምን አንተ ላይ ነው የሚቀረው። እኔ ብዙ ቦታዎች ላይ ሄጄ እነዛ ወጣቶች እነዛ ልጆች እንትን ብለን ስንመጣ ሰተን ያንን አገልግሎት ሰርቪስ ሰተን ስንመጣ ያለው ደስተኛ ከኩ ነው የሚቀረው እኮ እነዛ ልጆቹ አንተ በነገርከኝ ነገር እኔ ህይወቴን ቀይሬ እንደዚህ አድርጌ ከዛ በላይ ምን ደስታ አለ? የነሱ እኮ እንትን እኮ ነው የሚያኖርህም እኮ አይመስልም? ያርለ በተለያዩ የእርዳታ ድርጅቶች ሄደን ያሰለጠናቸው እናቶች እነዛ ሰዎች እናንተ ናችሁ ያያችሁን እንደዚህ ብሎ እኮ ያለን የለም ምናምን ሲሉ ከደሞዝም በላይ ነው ይሄ ምናምን ሲሉ እንዴ ይሄን ያክል አትረፋችኋል? ይሄን ያክል በቃ አንተ ራስ አንተ ጋር ነው የሚቀረው ትልቁ ደስታ። ያርለ ዋጋው ትልቅ ነው። ሰማይንም ጠብቀህ አይደለም ለለ ነው ገባህ? አንዳንዱ ሰው ፈጣሪ በሰማይ በዚህች እየሰጠ እዛ ጋር ያስቀመጠ ምናምን እኔ እዛች ጋር የፈጣሪ ጋር ማን ብሎ ነው የሚያስበው? ያ ባይሆንስ ደስታው አንተ ጋር እየቀረ አይደለም? ያርል ያኛውም ካለ አስተየውን ገባህ? ያኛውንም ካገኘ ተመስገን ትርፍ ሌላ አገኝ። እዚህም ላይ ያለ ግን ብዙ ደስታውን የምታገኘው ብዙ ነገሩ የሚቀረው አንተ ጋር ነው። እንግዲህ ያው እየጨረስን ነው። እንግዲህ ሌላው ደግሞ ይሄ የሰው ልጅ አስተሳሰብ አለ። ድጋሜ ያስተሳሰቡ ደግሞ የሚወልደው ድርጊት አለ። ቅድም እንዳልከው እንግዲህ መጀመሪያ ሐሳብ አለ፣ ከዛ ነው ያ ቃል የሚወጣው። ያ ቃል ደግሞ እንግዲህ ሊደርሺፕም ላይ ያው ትዛዝ ይኖራል፣ መሪነት ይኖራል፣ ሌሎች ያደርጉታል፣ አንተም ታደርጓለህ። መጀመሪያ አስተሳሰቡ ነው። ከዛ እና አስተሳሰቡም እንዱም ደግሞ አስተሳሰቡ የሚወልደው ድርጊትም ሁለቱም የሰው ልጅ ብቃትን ይወስናሉና ያሃና ድጋሚ ደግሞ እዚህ ጋር የሰው ልጅ የሚያጋጥሙት ፈተናዎች አሁንም እንግዲህ ኮቪድን ማንሳት ይቻላል፣ ሌሎችም ብዙ ፈተናዎች የሰው ልጅ ይገጥመዋል። እዚህ ጋር በሐሳቡ ከሚወለው ድርጊትና ኢቭን ከሐሳቡ እዚህ ጋር ደግሞ የሚገጥመው ፈተናዎች እንዴት ነው መታመዛዝናቸው? የሰው ልጅ የሚከብደው ፈተና አለ ወይ? ማይችለው ፈተና ጭራሽ አይ ይሄንንም አልሞክረው የሚለው አይነት ፈተና አለ ወይ? ምክንያቱም ብዙ ነገሮችን ተወጥቶ በታሪክም ሰምተናልና እዚህ ላይ ያለስ ቀደም አንድ ነጥብ ነግሬህ ነበርና ሁሉም ሰው እንዳልኩ ሁሉም ሰው የራሱ በእኔ ደረሰ በእናንተ አይደርሳል። የኔማ ይለያል። የኔ ችግር በቃ የኔ ችግር ለብቻው ነው። የኔን ተው የኔን አስቀምጥልኝ እኔ ተውተው ምናምን ቢነግርህ እንዴ ያ አንተ ለዚህ ይችላል እንዴ ምናምን ብለህ ራሱ እንዴ አንተ ነህ የኔ ልንገረህ ብሎ ብለህ ብትነግረው በቃ አይገናኝም ራሱ። ገባህ አይደል? ሁሉም ሰው እንዲችለው ሆኖ ተሰጥቶታል አለው። ገባህ አይደል? ህይወት ፉል ኦፍ በቃ ሙሉ እንትን አለው ውጣ ውረድ አለው። ገባህ አይደለ? አሁን እኔ ምን ብያምናለሁ ማንንም ሰው ያንተን ፑሽ አፕ እንዲሰራልህ አጠብቅ ያርለ
እኔ ዴቭን ስለምወደው ለዴቭ ጧጧት የተነሳው 20 ፑሽአፕ ብሰራለት በጣም ስለምወደ ስለማዝንልህ ጧጧት የተነሳው አንተ ከመደክምብኝ ብዬ 20 ፑሽአፕ ብሰራለህ መጨረሻ ላይ ደረቱ እጁ የሚወጣው እኔ ላይ እንጂ አንተ ላይ አይደለም። ያያለ ችግሩ አንተ እንደሚያጠነክርህ አንተን በጣም ያፈጥንሃል ያ እንቅፋት ወደፊት ያፈናጥርሃል እንጂ እንቅፋት መጥቶት ወደኋላ የወደቀ ጀግና ይል ያ እንቅፋት ወደፊት ነው የሚጥልህ ይሄ ወደፊት ነው የሚመራ ማባርለ ችግሮችን እንደመወጣጫ ማየት ይቻላል። እና እዚህ ጋር አንድ ነገር ላንሳልህና መጀመሪያ የሰው ልጅ መጀመሪያ ራሱ መቀበል አለበት ሰውነቱ መቀበል አለበት ሁሉም ሰው እኩል እንደሆነ እሱ ከሁሉም ሰው ጋር እኩል እንደሆነ መቀበል አለበት። አንድ ምሳሌ ላሳይ። አዲስ 100 ብር አለህ አንተ አዲስ አልሆነ አዲስነቱን እንጃ እንጂ አዲስ ነው ከዛላ አዲስ የኔ እኔ አዲስ አልያስኩኝ ይሄ እንዴ ያንተ ይሻላል ይሻላል የኔ አሮጌ ነው ይሄው ይሄኛው ይሻላል ይሻላል ያለችኝ ናት ይሄው ስንት ብር ነው 100 ብር 100 ብር የ100 ብር ነገር መግዛት ይችላል አይደል አሀ አሁን እሺ ስንት ብር ነው አሁንም 100 ብር ነው የቀደሙና ማለትም አሁንም እንድትሰጠኝ ይፈልጋል ብር ነው አሁንም ለቀደሙ የመግዛት እንትኑ እንዴ ነው አቀሙ እኩል ተመሳሳይ ነው ተመሳሳይ ነው ይገዛል እንደቀደሙ ይሄኛው ተጨማዱ አለ ይሄንን ብንረግጠው ቆሻሻ ምናን ብናረገው ስንት ብር ነው ራሱ 100 ብር ነው እንደቀደሙ እንደ አዲሱ ይገዛል በትክክል ይገዛል አይደል አሁን ህይወታችን ላይ ቀጥ ያለ እንደቀደሙ በጣም ተመቻችቶልን የወጣን ሰዎች ልንኖር እንችላለን በኑሮ የተጨማደድን ልንኖር እንችላለን በተለያየ ነገሮች የተረገጥን በጣም በተለያየ ነገር ያለፈን ልንኖር እንችላለን ለምሳሌ እኔ በጣም ቆንጆ ዳ ቆንጆ ብለ ሌላ ነገር እንዳጠብቅና ቆንጆ ከሚባል ከዳሃ ሚለው ቃሉ የኪስ ነው እንጂ ያይምሮ ድህነት አይደል ገባህ አይደል የኪስ ግን ዳሃ የሚባል ቤተሰብ ውስጥ ነው ያደግኩት ያርለ ትንሽ ጨምደድ ያለ ሊሆን ይችላል ግን ዋጋህ ግን ከአዲሱ ጋር እኩል ያርለ አይተኸዋል አንተም አው እኔ በህይወቴ የሚያየውትም ነው የኔ ኢትዮጵያም የሚሰራው በህይወት ያየነው ነው በህይወት የተማርነው በዚህ ቻጨር ጊዜያችን የተማርነው እነዛን ነገሮች አብረንም ደግሞ ከዚህ በኋላም እየተማርንም እናይዳቸው ነገሮች ሞር እውነታ ላይ ይሄ ሳይንቲፊክ እንደዚህ ሆኖ የሚል ነገር ሳይሆን ሪል የሆነ ነገር ነው ምን ነው እና የሰው ልጅ ያቀጠም ብሎ ቢጨማደድም ቢረገጥም ዋጋው ግን አይነካም የዚህ ዋጋ ለመለሰልህ እራሱ ነው የሰጠው ይገዛል በቀደሙ ነው እና ዋጋው አይቀየርም ገባህ አይደል እኩል ነው የመግዛት አቅሙ ያርለ በተለያየ ነገር ልንፈተን እንችላለን የተለያየ ጣውረዶች ውስጥ እናልፍ እንችላለን ዋጋችን ግን አይነካም ሰውነታችን አይነካም በቀኛነታችን አይነካም እኛ ሁሌም በጣም ለትልቅ ነገር ነው የተፈጠርነው ያሱን ነው ሁሉ ጊዜ ማሰብ ያለብን እኔ የተፈጠርኩት ለምንድነው እኔ የተፈጠርኩበት አላማ ምንድነው? እኔ ከእንትና በታች ነኝ ከእንትና በታች ራሳችን ወደ ውድድር ውስጥ ከከተትን በጣም አደጋ ውስጥ እንወድቃለን። እኛ እኩል ነን። ያርል አንበላለጥም። ሁላችንም አንደኛ ነን። የራሳችን አንደኛ ነን። የራሳችንን ነገር ምናሸነፍ። ያርል ስለዚህ ሁሉ ጊዜ የራሳችንን ሪከርድ እየበጠስን ነው መሄድ ያለብን። ከትላንት ዛሬ መሻል አለብን። ከዛሬ ደግሞ ነገ ከነገ ከዛ እየተሻለን ስንመጣ የራሳችንን ሪከርድ እየሰበረን ስንመጣ አንድ ቀን ያለም ሪከርድ እንሰብራለን ማለት ነው። ይሄ አይደል? የራስን ሪከርድ እየሰበርክ ስትመጣ ነው አንድ ቀን ያለም ሪከርድ እንሰብራለን። ከፈተናዎች በላይ ነን። በላይ መሆን አለብን። ከችግር በላይ መሆን አለብን። ችግሮች እኮ አሉ። ለዚህ ንስርን ነው በብዛት ምሳሌ የምወስደው። ዝናብ ሲዘንብ ንስር ለምሳሌኛ እንጠለላለን አይደል? ምሳሌውን ያዘው እሺ ተረት ያዝ ተረት እንዳትይዝ እንግዲህ ሐሳብ ያዝ። እሺ ሐሳቡን ያዝና ብዙ ተመልካቾችም እንዲይዝ የምፈልገው ሐሳብ እንጂ ተረት እንዳይዝ። ተረቱ የተነሳበትን ሐሳቡ ነው። ሐሳቡ ላይ ነው ትኩረት መደረግም ያለበት። አሁን እኛ ተረቱ ያው ታክሲ ነው ወይም ደግሞ ትራንስፖርት። እኛ ማገር ላይ ያለው ችግር ስለሆነ ሰው በተረት ይጣላል። አያል ተረት ውስጥ ያለው ሐሳቡን ትቶት አያ በዋናው ምግብ ተጠቀምቶ በሳህኑ በሳምፕሉ መጣላት ማለት ነው። ገና በፒክቸሩ መጣላት ማለት ነው ወይ በሚኑ መጣላት ማለት ነውና ዋናው ነገር አቋለኩ ገባህ አይደልና እንት ነው አየህ አይደል እዚህ ጋር ሁሉ ጊዜም እኛ ንቁ መሆን አለብን እና
ንስሩ ከደመና በላይ የሚበረው ያ መጠለል ይችላል እኮ ዛፉ ውስጥ ዛፉ ጋር ግን ቢጠለል ግን የሚጠለለው የተወሰነ ነገር ነው የሚያመልጠው ያባረ የሚያመልጠው የተወሰነ ነው ንስሩ ግን ከማን በላይ ይበራል ያርል ከዝናቡም በላይ ከደመናው በላይ ይበራል ማለት ነው ከችግሩ በላይ ነው የሚሆን ያርል ለችግር ምን የሚባል አባባል አለ ችግሩ በመጣበት አመጣጥ መፍትሄም እንደዛው ከሆነ መቼም ቢሆን መፍትሄ አታገኝለት ያባረ ኩል ነው ይቧቀሳል አኩል ይጣል እንትን ያረጋል ቻሌንጅ ያረጋል አንተ ከሱ በላይ መሆን አለብህ ያባህር ከችግሩ በላይ መሆን አለብህ ከችግሩ በላይ ማሰብ አለብህ ከችግሩ በላይ መስራት አለብህ የኢትዮጵያም እንደ ኢትዮጵያዊ እንደ ኢትዮጵያነቷ ያሁን ያለችበት ነገር አለ አይደል ያለችበት የኑሮ ምናምን አለ አይደል ስለዚህ በዛ ልክ ብቻ ሳይሆን በዛ ልክ በላይ መስራት አለብህ ማለት ያያረለ ከችግሩ በላይ መሆን አለብህ ከችግር በላይ መስራት አለብህ አሁን ህይወታችን ላይ የተለያዩ ችግሮች ይገጥሙናል እኛ ከችግሩ በላይ ነን ወይ እያለን እኮ ነው ጧት የመጣን ድንገት እኮ ነው ማታም የሚደግመን ያያረለ ብዙ ሰው አያቱ የመጣው ከዛ እናቱ ያለ ልጅ ልጅ ድረስ ይመጣል ራሱ ተመሳሳይ ነገር ነው እየመጣ እዚህ ያደረሰን ያ ተመሳሳይ ለክሶ ነው የምናለክሰው ያ ተመሳሳይ ነገር ነው ተመሳሳይ ችግር ነው የሚያገኘን ሁሉ ጊዜ ማያ ህይወታችን ላይ የተሻለ ችግርንም ማግኘት ለካ እድል ነው አያ አይደል የተሻለ ችግርንም ሰጠኝ ይባላል ማለት ነው ይሄ ወደ ተሻለ ካንደኛው ችግር ይሄ እስከመቼ በዚህ ጥቃቅና አነስተኛ ችግር ይቸገራል አሁን ደግሞ ከዚህ ከፍ ማለት አለብኝ ከፍ ያለ ችግር ይሄ ከፍ ያለ ችግር ወደ ተለያየ ወደ ተሻለ ነገር ነው የሚወስድ የፑሻፕን ስሰራ የጠነከርኩ ስመጣ መታነሰውም እየጨመረ ነው የሚመጣው ያርል ሁሉ ጊዜ የሚያጭ ትንሽዋን አታነሰ የሰውነት በጣም ፈርጥሞችን መታከሏን አታነሰ አንተ ጋር አይሄድማ የተለቀ ያለ ነገር ግን ያነሳ ግን በደንብ ራስን ቢውል ለውጥ ይፈልጋል በጣም ትልቅ መልእክት ነው እስካሁን የሚያነሳናቸው መጨረሻ ላይ ማለት የምትፈልገው እንዱም ደግሞ ከዚህ በኋላ ስላሳባችሁትም ነገር ሊሆን ይችላል መጨረሻ ላይ እድሉን ልስጣ እሺ መጀመሪያ አንድ ነገር ልናገር ስለ ሀገር አንድ ነገር ማለት ፈልጋለሁኝና ሁሉ ጊዜ ምን ሀገርን ሳስብ አንድ ነገር አስባለሁ እናትን አስባለሁ እናት ብትጠቁር ብትከሳ ብትጎሳቆል ምንም ባያምርባት እናት እናት ነች በምንም አትቀየር ሀገርም እንደዛው ነች በምንም አትቀየር ሀገር ላትመች ትችላለች ሀገር ብዙ ነገሯ ላይመች ይችላል ላይደላይ ይችላል ብዙ ማይ በቃ ማይ የሚጎርብጡ ነገሮች ሊኖሩ ይችላሉ ሀገር ግን ሀገር ነው ሀገርን በምንም አትቀየር እናት እንደማንቀይረው ስለዚህ ሁሉ ጊዜ መፍቴ ሰዎች እነሆ መፍቴ ይዘን እንምጣ ማስተላለፍ የምፈልገው መፍቴ ያላችሁ አካላት እንዲመጡ ነው መፍቴ ላይ እናተኩር እኔ ይሄ መፍቴ አለኝ ይሄ መፍቴ ውጤት ተኩር ውጤቱ ላይ እናተኩር ምንድነው የምናመጣው መፍቴ እና እንደማይቀየረው ሀገራችን ላይ በጣም ትኩረት እናድርግ ሀገራችንን እንውደድ ሀገራችንን ወዳለው ስንል ግን ተኝተን እንወዳለን አንበላት እየሰራን እንወድሻለን እንበላት ያደረግን ከኔ የሚጠበቀው ምን አደረኩኝ የሁሉም ሰው ጣቱን ቀሳሪ ነው ወደ ሌላ ነው እንትና አይ እንትና እንዲብሎ እንትና እንዲብሎ እንትና እንዲብሎ ነው የሚለው ያርለ የኔ ኢትዮጵያም አሳቡ እሱ ስለሆነ ያርለ ሁሉም ሰው የኔ የሚለው ያ ለውጥ በተለያየ አጋጣሚ ሊኖር ይችላል በፖለቲካ በምን በተለያየ ነገር ለውጥ ሊኖር ይችላል ለምሳሌ በፖለቲካ ለውጥ ቢኖር ሲኖር ለውጡ የአንድ ሰው ብቻ አሁን ለውጡ ከጀርባ ሆኖ የሚወረውሩትም ከጀርባ ሆኖ የሚያደንቁትም ለኔ አንድ ናቸው ምክንያቱም ሁለቱም አካል አይደሉም ወይዛ አካል አይደሉም አያ አይደለ አካል ኮንክ ችግሩ ችግር ነው ድሉም ድል ነው አያ ድሉን አብረህ ሰለብሬት ማድረግ ሲኖር ባብረህ ሰለብሬት ታደርጋለህ አብረህ ትደሰታለህ ችግሩም ደግሞ አብረህ ነው የምትነሳ ስለዚህ እንደዚህ አይነት ነገር በራሳችን ላይ መተግበር አለብን አገራችን በጭራሽ ልንቀይራት ማን ይችላል መተካ የለውም እናትን እንደማንተካው እናታችንን እንደማንተካው አገራችንን ልንተካ አንችልም የኔ ኢትዮጵያም ሰፊ ሐሳብ አለው እዚህ ላይ የመስራት ሁሉም ሰው በቀናነት የራሱን ኢትዮጵያ እንዲገነባ በሰፊው ያሰበን ነው ከተለያዩ አካላትም ጋር በመተባበር ተለያዩ ስራዎችን ለወደፊት የመስራት ትልቅ ሐሳብ አለ። አዎ ያሳካላችሁ ያሳካልን እንግዲህ ኢትዮጵያ ውስጥ ነን ያለነውኛ ያሳካላችሁ። እሺ ከልብ ነው ማመሰግነው ስለነበረን ቆይታ በጣም ጥሩ በጣም አስተማሪ ለብዙዎች የሚተርፍ ቆይታ ነበረን። ዮናስ ድጉማ የኔ ኢትዮጵያ ማህበር መስራች ስለነበረን ቆይታ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ ዲቪ። ተመልካቾቻችን እንግዲህ የዛሬው ፈታኝ ሳጥናችን የነበረን ቆይታ የተከታተላችሁትን ይመስል ነበር። እንግዲህ ሳምንቱ ክፉን ማንሰማበት ደግ ደጉን የምንሰማበት ሳምንት ያድርግልን። እስከ ፕሮግራሙ ፍጻሜ ድረስ ዳዊት ጣሰው አብሬያችሁ ቆየው ከመላው የስቱዲዮ ባለሙያዎች ጋር በመተባበር የዛሬው ፕሮግራማችን እንግዲህ የተከታተላችሁትን ይመስላል። ስለተከታተላችሁን ከልብ ነው አመሰግናለሁ።